ለጀማሪዎች 19 አቤቱስ ጋር ከተያዙ ድርጊቶች ጋር ምን ተጠቀማቸው ቃላቶች ከዚህ በኋላ እንዴት ነው ያንቃን ሳመለው ወይም እስቲ ምግቡን አቅርቢው ወይም እቆቹን እጠብ ወይም እጠቢ እስቲ ቆሻሻውን አውጣው ከዚህ በኋላ እነዚህ ነገሮችን እንዴት ነው መላቸው ለሚለው ጥያቄ ዛሬ አሪፍ መፍትሄ ይዘንላችሁ መተናል። እንዴናችሁ? This is Maraki English with Boss. ዛሬ ይዤላችሁ የመጣሁት It's phrasal verbs and vocabulary around the house. ዛሬ ግን ትንሽ ለየት ባለ መንገድ ነው። አይታችሁ ከሆነ ዋይት ቦርድ አለ ምናምን ሌላ ጊዜ ለመዳችሁ እንደዚህ ቁጭ ብዬ ሳስተምራችሁ ነው የለመዳችሁኝ። አይ ነው ግን እስቲ ዛሬ ደግሞ ዋይት ቦርዱን ተጠቅሜ ባስተምራችሁስ ብዬ አሰብኩኝ። Okay, so today we're going to be learning using the whiteboard. So እንዳልኩት ቪዲዮ ጀማሪው ላይ ዛሬ ምን አይምድ ነው አቤቱ ስንሆን ምን ተጠቀማቸው ቃላቶች አሉ አይደለ ከድርጊት ጋር የታያዙ ማለት ነው። ለምሳሌ እስቲ ድምጽ ጨምር ወይም ዜና ላይ አርገው እስቲ ሙዚቃውን ሞቅ አርገው or እስቲ ራት አቅርቢ አሉ አይደለ እንደዚህ በቃ ቤት ውስጥ ብዙ ጊዜ ምን ተጠቀማቸው ቃላቶች እነሱን ነው ዛሬ ይዤላችሁ የመጣሁት ማለት ነው። So ሄ ቪዲዮ ለጀማሪዎች ነው and I hope you guys will enjoy it በተስፋ አረጋለሁ። ስለዚህ እንጀምር ማለት ነው። ኦኬ So ዛሬ ምን አምድ ነው let me give you the title እሺ guys so ርዕሱ እንደሚለው phrasal verbs around the house ቤቱ ስንሆን ምን ተጠቀማቸው ቃላቶች ማለት ነው። ኦኬ so let's start ምንድነው ማርግላችሁ ቤት ውስጥ ሆኖ like የተለያዩ አይነት ቶፒኮች ብለን ማሰብ እንችላለን ወይም የተለያዩ የ like የስራ ክፍል አሉ። ስለዚህ ምንድነው ማርግላችሁ እሱን እንደዚህ እንደዚህ አስቀምጥላችሁና ከዛ ለበዛ ስር ያሉትን ደግሞ እናያለን ማለት ነው። So first let's just break it down ጠቅላላ አርገን ማለት ነው። ስለዚህ መጀመሪያ ምን አለ ከማጽዳት ጋር የታያዙ ምናያቸው ይኖራሉ ማለት ነው። ኦኬ ከዛላ ደግሞ ከልብስ ጋር የታያዙ ደግሞ ቃላቶችን እናያለን ማለት ነው። ኦኬ እና እያለ ይቀጥላል። ስለዚህ መጀመሪያ ማን አለልን እዚህ ጋር clean የሚለው አለ ማለት ነው። ኦኬ so clean የሚለውን ራሱን ተጠቅማችሁ የሆነ sentence መስራት ትችላላችሁ። clean ማለት ምንድነው ማጽዳት ነው አይደለ? ሳሎን ቤቱን አጽዳው kitchenን አጽጂው መኝታ ቤቱን አጽዳው መኝታ ቤትሽን አጽጂው የሚለውን ነገር ለማለት ከፈለጋችሁ just በቀላሉ ምንድነው የምትሉት clean የሚለውን ታስቀቡና in english guys አንድ ነገርን ሁሉ specific ለማድረግ ውስን ለማድረግ እዚህ ጋር ያው specific የሚለውን ነገር ለማድረግ ምንድነው የምንጠቀመው the ምትሏ አለች ማለት ነው። the ይሄንን አንዳንድ ሰው pronounce ያደርገው ዘ ይሏል። I don't pronounce it like that and I pronounce it like the የሚለውን ነው። ኦኬ ግን ዘን ብትሉትም በሂደት ታስተካክሉታላችሁ ችግር የለውም። ስለዚህ clean the ትሉና ከዛ ላይ እዚህ ጋር የምታስቀቡት ምንድነው እንዲጸዳ የምትፈልጉት ነገር ማለት ነው። ኦኬ እንዲጸዳ የምትፈልጉት ነገር so ለምሳሌ ሳሎን ቤቱ እንዲጸዳ ነው የፈለጋችሁት አይደለ? so clean that ሉና እዚህ ጋር እንዲጸዳ የምትፈልጉት ነገር ታስቀባላችሁ ማለት ነው። ስለዚህ ለምሳሌ አሁን ሳሎን ቤቱ እንዲጸዳ ፈለጋችሁ ሳሎን ቤት በእንግሊዝኛ ምንድነው sitting room or living room እንላለን ማለት ነው። ስለዚህ ሳሎን ቤቱን አጽዳ ወይም አጽጂው whatever you want to say ምንድነው የምትሉት clean the ብላችሁ ከዛ በኋላ ያ clean the living room የሚለውን መጠቀም ትችላላችሁ ማለት ነው። ኦኬ it's very easy clean the living room kitchen ቢሆን ምንድነው የምትሉት clean the kitchen ይሆናል ማለት ነው። ሽንት ቤቱ ቢሆን clean the bathroom ያለ ይቀጥላል ማለት ነው። እዚሁ ጋር ከclean ሳትወጡ ሌላ ምን መጠቀም ትችላላችሁ clean up up የሚለው ነገር እዚህ ጋር ምንድነው የሚያመለክተው አንድ ነገርን በደንብ እንዲጸዳ የሚለው ነገር ያሳያል። አንዳንድ ጊዜ ሰዎች clean up ይላሉ አንዳንድ ሰዎች ደግሞ tidy up የሚለውንም ይጠቀማሉ ማለት ነው። ልዩነቱ ምን መሰላችሁ clean up እና tidy up ሁለቱም ማጽዳትን ነው የሚያመለክተው ግን tidy up የሚለው በደንብ
በደንብ የሚለውን ነገር ያሳያል ማለት ነው። ስለዚህ ፎር ኤግዛምፕል መኝታ ቤት እንዲጸዳ ከፈለጋችሁ፣ በቃ በደንብ አንድም የሆነ ቆሻሻ ነገር ማየት ካልፈለጋችሁ ታይዲ አፕ ትሉና መኝታ ቤቱን ከሆነ ሁሌ አንድ ነገርን ስፔሲፊክ ስናደርግ ምን እናስገባለን እዚህ ጋር ብያለሁ? ዘ የሚለውን እናስገባለን አይደለ? ስለዚህ እንደምትሉት ታይዲ አፕ ዘ ቤድሩም እንደዚህ ማለት ትችላላችሁ። ታይዲ አፕ ዘ ቤድሩም፣ ክሊን አፕ ዘ ቤድሩም ማለት ትችላላችሁ። መኝታ ቤትህን ወይም መኝታ ቤትሽን የሚለውን መናገር ከፈለጋችሁ ዘ የሚለውን ማውጣት ነው። ከዛም እንደምታደርጉት ክሊን አፕ ወይም ታይዲ አፕ ትሉና በዚህ ፋንታ ማንን ነው የምታስገቡት? ዮር ይሆናል ማለት ነው። ኦኬ፣ ስለዚህ እስቲ መኝታ ቤትሽን አጽጁ ለማለት ብትፈልጉ እንደምትሉት ክሊን አፕ፣ በደንብ እንዲጸዳ ከፈለጋችሁ ታይዲ አፕ፣ ታይዲ አፕ ዮር ከዛ ምን ቤድሩም፣ ታይዲ አፕ ዮር ቤድሩም ትላላችሁ ማለት ነው። ኦኬ፣ ኦር ክሊን አፕ ዮር ቤድሩም። የእሱ ቢሆን ምንድን የሚሆነው በዮር ፋንታ? ሂዝ ይሆናል ማለት ነው። የእሷን ቢሆንስ? ሄር የሚለው ማስገባት ነው። ኦኬ፣ ሶ ዳትስ ኢት። ስለዚህ አንድ ነገርን ስፔሲፊክ ስታደርጉ ዘን ማስገባት። ኦኬ፣ መኝታ ቤቱን፣ ኪችኑን፣ ሳሎን ቤቱን የሚለውን ነገር ለማሳየት ስትፈልጉ ዘ ነው። ግን ባለቤትነት መስጠት ከፈለጋችሁ ለዛ ነገር የእሱን ወይም የእሷን ወይም ያንተን ወይም ያንችን የሚለውን ደግሞ ሲሆን እነዚህን እንግሊሽ ፖዘሲቭ ፕሮናውንስ ባለቤትነት የሚያሳዩ ቃላቶችን መጠቀም ትችላላችሁ ማለት ነው። ኦኬ፣ I like to organize things and tidy up. You went home with Artie. They helped me clean up. Very good. መጨረሻ ላይ ጠይቃችኋለሁ. So pay attention. አሁን እዚህ ጋር ከክሊን ጋር ተያይዞ ምን አይነት ቃላቶች ደግሞ አሉ? ሶስት ሰጣችኋለሁ። አንድ ምንድን ነው? መጥረግ። ሁለተኛው ሞልወል። ሶስተኛው ደግሞ እንደዚህ አቧራ ምናምን ማጽዳት ማለት ነው። ስለዚህ እናንተ ጀስት አንድ ነገር እንዲጠረግ ነው የፈለጋችሁት። ሶ ምን መጠቀም ትችላላችሁ? እችኛውን ፓርት ላጥፋትና ስለዚህ ምን መጠቀም ትችላላችሁ? እቺ ቃል አለች፣ ስዊፕ። ስዊፕ ማለት መጥረግ ነው። ኦኬ፣ ከዛ ላይ ደግሞ እንዲወለወልም ፈልጋችኋል። ምን ትላላችሁ? ማፕ። እዚህ ማን አለ? መጥረግ፣ ስዊፕ፣ ቀጥሎስ እንዲወለወል ማፕ። ከዛ ደግሞ ጭስታል አይደለ? አቧራውን ምናምን እንዲነሳ ከፈለጋችሁ ምን መጠቀም ትችላላችሁ? ዳስት የሚለውንም መጠቀም ትችላላችሁ ማለት ነው። ኦኬ፣ አሁን እንዴት ዝም ብሎን ስዊፕ ወይም ማፕ ወይም ዳስት አንልም አይደለ? ነገር ይኸው እንዲጠረግ የፈለግነው ነገር ወይም እንዲወለወል የፈለግነው ነገር ወይም አቧራ እንዲነሳለት የፈለግነው ነገር እዚህ ጋር ማስገባት አለብን። ሰው ቅድም ብያችሁ ነበር አንድ ነገርን ስፔሲፊክ ለማድረግ ማን አለ? ዘ አይደለ? እሺ፣ ስለዚህ አሁን ፎር ኤግዛምፕል አረ መሬቱን ጥረገው ቢሆን ስዊፕ ዘ ፍሎር ይሆናል ማለት ነው። ኦኬ፣ እዚህ ጋር ምን አለ? ስዊፕ ዘ ፍሎር ይሆናል ማለት ነው። ስዊፕ ዘ ፍሎር መሬቱን ወልውሎ ቢሆን ማፕ ዘ ፍሎር ይሆናል ማለት ነው። አንደርስቱድ? እናንተ ግን ለምሳሌ ኪችኑ እንዲወለወል ፈለጋችሁ ወይም ኪችኑ እንዲጠረግ ከፈለጋችሁ ስዊፕ ብለን ዘ ካላችሁ በኋላ እዚህ ጋር እንደምታስገቡት ስዊፕ ዘ ኪችን እንዲወለውን ፈለጋችሁ ማፕ ዘ ኪችን፣ ያው ማፕ ዘ ኪችን ማለት ትችላላችሁ። ኦኬ፣ ብዙ ጊዜ የሚበላሸው የመብያ ቦታ ናት አደለ? ላይክ እራት ሲበላ ላይክ ሶፋ ያለበት ቦታ አለ፣ ከዛ ለም የመብያ ቦታ አለ አደለ? ሰው የመብያ ቦታ በእንግሊዝኛ እሱ ምን ይባላል መሰላችሁ? ዳይኒንግ ሩም ይባላል ማለት ነው። ኦኬ፣ ኢትስ ኮልድ ዳይኒንግ ሩም። ያኛው ሳሎን ቤት ወይም አለ አደለ ሶፋ ምናምን ያለበት እንደሚባለው ሊቪንግ ሩም። ምግብ የሚበላበት ቦታ ምንድን ነው? ዳይኒንግ ሩም። ስለዚህ እስቲ እናንተ አሁን አረ በቃ ያንን ቦታ እስቲ ጥረገው ለማለት ብትፈልጉ ምንድን ነው የምትሉት? ስዊፕ አለ አይደለ? ስዊፕ ስፔሲፊክ ማድረግ አለብን። ስዊፕ ዳይኒንግ ሩም፣ ስዊፕ ዳይኒንግ ሩም። እንዲወለወል ከፈለጋችሁ ማፕ ዳይኒንግ ሩም እንላለን ማለት ነው። ኦኬ፣ ዳስት የሚለውን ስንጠቀመው ብዙ ጊዜ ላይክ
dust the living room, dust እንደዚህ ብዙ ጊዜ አናወራም ስፔሲፊክ የሆነ ጭቃን ነው መንጠቅሳት ማለት ነው ኦኬ ስለዚህ ለምሳሌ ብዙ ጊዜ ቤት ውስጥ ቲቪ ላይ ምናም ነገር አቧራ አይጠፋም ጠረጴዛ ላይ ምናም እንደዚህ አቧራ አይጠፋም አይደለ ስለዚህ እስቲ ቲቪውን ጥረጋው ቲቪ ላይ ያለውን አቧራውን አንሳው ለማለት ብትፈልጉ dust ትሉና በጣም ኢዚ the tv ትላላችሁ ማለት ነው dust the tv ጠረጴዛ ጠረጴዛ ምንድነው table dust the table ማለት ትችላላችሁ ማለት ነው ኦኬ እቺ counter ወይ kitchen አለች አይደለ እሷ kitchen counter ትባላለች ኦኬ it's called the kitchen counter so you can say dust the kitchen counter የሚለውንም መጠቀም ትችላላችሁ ማለት ነው ኦኬ ከአልጋ አጠገብ የሚቀመጡ አለ አይደለ like ምንድነው ይባላል እንደውም መብራት ምናምን የትራስኪ መብራት በአማርኛ እሱ ያለበት አለ አይደለ እሱን አሁን እስቲ just አባራውን አጽዳው ለማት ፈልጉ dust the ከዛ ለምንድን ነው የሚባለው እንግሊሽ መሰላችሁ night stand ይባላል ማለት ነው ኦኬ አማርኛውን ቃሉን በደንብ አላውቀውም ግን dust the night stand the night stand ማለት አልጋ ካለ ካልጋው አጠገብ ቺ ላይክ አነስ ያለች ላይክ እንደ አምፖል ነገር እንደ ላይክ ፍላሽላይት ወይም ላይክ አይ ዶንት ኖ ላይክ a light bulb in english እንደዛ ነው የሚቀመጥበትአለና dust the night stand ማለት ትችላላችሁ ኦኬ so for specific things እነዚህን መጠቀም ትችላላችሁ ማለት ነው ኦኬ how about me getting out of here so you can mop the floor saturday you sweep the floor wash the dishes clean the floors vacuum and dust the furniture so ከማጽዳት ጋር በተያያዘ ምን አይተን ነበር የመጀመሪያው clean አለ ቀጥሎ up ተጠቅመ you have clean up ከዛs tidy up መጥረግ መጥረግ ምንድን ነበር sweep በጣም አሪፍ ከዛ መወልወል mop pronounce ታረጉትም እንዳትሳሳቱ you say mop mop ብላችሁ እንዲወለወል የምትፈልጉት ነገር ማስቀባት ነው ከዛላ dust dust ምንድነው አቧራ የሚለውን ነገር ማንሳት ማለት ነው understood ስለዚህ በጣም አሪፍ ነገር ነው I will ask you later so pay attention ስለዚህ የመጀመሪያው ሴክሽን ይሄ ነው ማለት ነው አይደለ ከማጽዳት ጋር ቀጥሎ ያለው ሴክሽን ደግሞ ምንድነው ደግሞ ልብስ ጋር በተያያዘ ማለት ነው ኦኬ ወደ ልብስ እንመጣ ደግሞ ምን ተቀማቸው እንደዚሁ ቃላቶች አሉ አሁን ብዙ ጊዜ ተለመደው ልብሱን ጠብ ለማለት wash wash the clothes wash your clothes አይደለ ግን ከwash ይልቅ የተሻለ ምን አለ you can say do የሚለውን ተጠቀሙና do the እንደዚህ ይባላል ኦኬ do the laundry ይባላል do the laundry ካላችሁ ለሆነ ሰው ምን ያላችሁ ነው ልብሱን እጠበው ወይም እጠቢው የሚለው ማለት ነው ኦኬ just say do the laundry laundry እዚህ ጋር ያም ላይክ ልብስ የሚታጠብበት ምናምን ቦታ አይደለም ነው ግን እዚህ ጋር እሱን አይደለም ያመለክተው laundry እዚህ ውስጥ ምን አለ ልብስ አለ ማለት ነው ሰው ይሄ በሌላ እንግሊዘኛ wash the clothes ነው ግን wash the clothes it's very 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 basic english ስለዚህ ከሱ ትንሽ እንግሊዘኛችሁን ማሻሻል ስላለባችሁ ብዙ ጊዜ ደግሞ በተለምዶ እንደዚህ ስለሆነ የሚወራው do the laundry ማለት ትችላላችሁ ኦኬ እንደ ጥያቄ ልታረጉት ትችላላችሁ can you ሱን እዚህ ጋር ፊት ለፊት መጨመር ነው can you do the laundry ከዛች ጋር ጥያቄ ምልክት ሆናለች ማለት ነው hey boss can you do the laundry ልብሱን ልታጥብ ትችላለህ ለምሳሌ እሺ በሳምንት አንዴ ነው ልብሴን ማጥበው ወይ በሳምንት ሁለቴ ነው ማጥበው ትፈልጉ እንዴት ነው የምትሉት i do the laundry ከዛ እዚህ ጋር ጊዜ ማስገባት ነው once a week በሳምንት ሁለቴ ቢሆንስ i do the laundry twice a week ያለ ይቀጥላል ማለት ነው ኦኬ you didn't do the laundry you know we can do the laundry here then so the first one you know do not do the laundry ልብስ ከታጠበ በኋላ ምንድነው የሚደረገው ያ ዝም ብሎ እንደዚህ ተወርሮ ምናምን ነገር ሻንጣ ውስጥ ወይም ቁም ሳጥን ውስጥ ምናምን ነገር አይገባም አይደለ what we do is ይተኮሳል አይደለ ልብስ ስለዚህ መተኮስ ምንድነው iron የሚለውን ተቀማላችሁ ማለት ነው iron ብለን ከዚህ ብለን iron አንልም ልብስ የሚለውን አይደለ ስለዚህ iron the clothes ማለት እንችላለን ግን clothes እና ለዚህ ጋር ምን ይሆናል መሰላችሁ ችግሩ ጠቅላል ነገር አድርግ ነው አይደለ ስለዚህ እንዲተኮስ የምትፈልጉት ነገር ማስገባት ነው ለምሳሌ ሸሚዙን ተኩሰው ወይም ሸሚዞቹን ተኩሳችሁ ቢሆን iron the
shirts ማለት ትችላላችሁ. Okay? ሱሪውን ቢሆን iron the trousers ማለት ትችላላችሁ. Jeans እዚህ ጋር አስቀባር ግን jeans ያው jeans አይተኮስም አይደለ? So iron ምንድነው? መተኮስ ነው. Okay, አንዳንድ ግን ማይተኮሳል አይደለ? ከታጠበ በኋላ just ሚታጠፍ. ስለዚህ ልብሱን እጣፋው ለማለት ደሞ ስትፈልጉ ምንድነው የምትጠቀሙት? Fold የሚለውን ትጠቀማላችሁ ማለት ነው. Okay? ስለዚህ fold the jeans ለልችላሉ. ጂንሱን ምን አርገው ያልኩኝ ነው እዚህ ጋር? ጂንሱን እጣፋው ያልኩኝ ነው. Here, mom specifically said you should fold the laundry. You used to fold the clothes on the shelves like books. So it's common አይተናል? የመጀመሪያው ልብስ ማጠብ, do the laundry, መተኮስ, iron, ከዛ ቀጥሎ ምን አለ? Fold አለ ማለት ነው አይደለ? Okay. ከዛ ደግሞ like ቀደም ያልኩት ሸሚዝ ምናም ሲተኮስ ምን ይደረጋል? ይሰቀላል አይደለ? ስለዚህ ልብሱን ሸሚዝን ስቀለው. እንደዚህ ወይም ጃኬቱን ስቀለው ለማስተፈልጉ ምንድነው የምትጠቀሙት? Hang up ትላላችሁ. Okay? Hang up ብላችሁ ሸሚዙን አይደለ? Hang up the shirts ማለት ትችላላችሁ. Okay? Hang up the shirts. Hang up የሚያመለክተው ምንድነው እዚህ ጋር? መስቀልን የሚለው ነው የሚያሳየው ማለት ነው. Okay? Hang up the shirts. ከዛ ደግሞ አንዳንዴ like ልጅ የበዛ ቤት ውስጥ ምን አይነት ነገር ይፈጠራል? ልብስም እዛ ጋርም ሊሆን ይችላል አይደለ? Right? ስለዚህ or የሚጫወቱበት ምቃ ምናምን በየቦታው ሊሆን ይችላል አይደለ? ስለዚህ አንድ ነገር ወደ ትክክለኛው ቦታ እንዲመለስ ከፈለጋችሁ ምን መጠቀም ትችላላችሁ? Put away የሚለውን ታስቀባላችሁ ማለት ነው. Okay? You just say put away ከዛላ ወደ ቦታው እንዲመለስ የምትፈልጉት ነገር ታስቀባላችሁ. ለምሳሌ የልጆች መጫወቻ ምንድን ነው የሚባለው? Toys, right? So you'll say put away the toys. ስለዚህ ምንድን ነው የሚያደርጉት የዛኔ ልጆቹ? መጫወቻቸውን አንስተው ወደ ነበረበት ወደ ትክክለኛው ቦታ ይመልሱታል ማለት ነው. Okay? ልብስም ቢሆን put away on them the clothes ይሆናል ማለት ነው. Okay? Put away the art project. Put away anything colorful. Don't forget to put away the little forks. So, ከልብስ ጋር እና ነገሮችን ከማስተካከል ጋር የሚለውን ነገር ስናይ እነዚህ አሉ ማለት ነው. So, የመጀመሪያው ምንድነው? Do, መተኮስ, iron, ማጠፍ, fold, መስቀል, hang up, okay? ከዛ ነገር ወደ ቦታው መመለስ put away የሚለውን መጠቀም ትችላላችሁ ማለት ነው. መጨረሻ ላይ ስለምጠይቃችሁ don't forget. Okay guys, አሁን ሶስተኛው ላይ መተናል ማለት ነው. እስከ አንድስ ምን ያየ ነው? የመጀመሪያው ማጽዳት ከማጽዳት ጋር የተያዙ ቃላቶች, ከዛ ቀጥሎ ደግሞ ከልብስ ጋር የተያዙ ቃላቶች, ሶስተኛ ደግሞ ምን ያው ምንድነው? ምግብ ጋር የተያዙ ቃላቶች ማለት ነው. So ምግብ food is good. So we got food ማለት ነው. Okay? So ከምግብ ጋር የተያዙ አሉ. ምግብ ስራ ወይም ስሪ, ራቱን አቅርብ, right? ቆቹን እጠብ, ቆሻሻውን አውጣው, አለ አይደል እንደዚህ ነገሮች? ምን ተቀማጩ ቤቱ ሶሱን በእንግሊዘኛ እና ያለ ማለት ነው. So የመጀመሪያው ራት ስራ ወይም ስሪ ለማለት ስትፈልጉ you can just use this word cook or prepare የሚለውን መጠቀም ትችላላችሁ. Okay? ከዛ ምንድነው ራት? Dinner. ቁርስ ቢሆንስ? Breakfast. ምሳ ቢሆንስ? Lunch. Okay? So, cook breakfast, cook lunch, cook dinner, prepare dinner. እንደ ጥያቄ ሲሆን እዚህ ጋር ሁሌም ይገባል ማለት ነው? Can you የሚለውን ማስገባት ትችላላችሁ. Okay? So, can you cook breakfast? Can you prepare breakfast? የሚለውን መጠቀም ትችላላችሁ. So, cook and not prepare የመጀመሪያዎች ናቸው ማለት ነው. Listen, it isn't even my turn to cook the breakfast, it's Joe. I'm going to cook the dinner. When my manager is busy, I even prepare the food. ምግብ ከተሰራ በኋላ ምንድነው የሚደረገው? ይቀርባል አይደለ? አረ ምግቡን አቅርበው ይባላል. So, what you can use is serve. Serve ማድረግ ምንድነው? ማቅረብ ነው. Okay? So, ምግቡ ተሰራ አይደለ? አረ ምግቡን አቅርበው. Serve ምግቡን. ሁሌ ይችላል አለች. Don't forget, okay guys? Serve the food. ቁርሱ ይቅረብ ቢሆን serve ትሉና breakfast. Serve the breakfast. Come to, you can just say serve breakfast ማለት ትችላላችሁ. Okay? So, መስራት cook, prepare አለ. ስናቀርብ ምን አለ? Serve.
Ironic because we both work at a homeless shelter where I serve the food. I'll help you serve the food. قرب مغب تبلا سو تقب منام everybody's happy cuz አሁን ወደ ምን እንቀጥላለን ደሞ right እቃ መታጠብ አለበታ ቀድም ከልብስ ጋር ሳወራ ልብስ ማጠብ ምን ነበር do the laundry ነበር አይደለ now ለእቃ ደግሞ ሲሆን ምን መጠቀም ትችላላችሁ you just say do the dishes የሚለውን መጠቀም ትችላላችሁ okay hey do the dishes በትሉ እቃውን እጠበው ወይም እቃውን እጠቢ ያላችሁ ነው ማለት ነው okay so ምን አለ do the dishes okay ለጥያቄ ሲሆን አትርሱ ማን አለች እዚህ ጋር can you do the dishes ማለት ትችላለች እቃውን ልታጥቦ ትችላለህ ወይም ትችያለሽ የሚለውን እየጠየቃችሁ ነው ማለት ነው okay it's your turn to do the dishes fellas then she made me do the dishes so ምን አይተናል መስራት cook when prepare ማቅረብ serve do the dishes ማጠብ እሺ ከዛ ያው እንግዲህ የሆነ አላደለ ሚተርፍ ነገር ሊኖር ይችላል ሰው ምግብ ሲሰራ ምናምን የተጠቀምባቸው ግብዓቶች አሉ እሱ እንዳለ ቆሻሻ ነው አይደለ ቆሻሻውን አውጣው ለማት ብትፈልጉ ምንድነው የምትሉት መሰላችሁ just say take out እንደዚህ ትላላችሁ ማለት ነው እሺ take out the trash ካላችሁ ቆሻሻውን አውጣው ማለት ነው okay just very very simple ጥያቄ ሲሆን can you take out the trash እንደዚህ ነው የምትሉት it's so easy guys ነይ ጠቅማቸዋል እዚህ በኋላ አይቸገራችሁም ጨርሻ ላይ ጠይቃቸዋለሁ don't forget so take out the trash አለ ማለት ነው take out the trash She has to work at the hospital most nights, so I start dinner 3-4 times a week, do the dishes, and take out the trash. ስለዚህ ከመግብ ጋር ተያዘ መስራት ምን አለ? We've said cook, when prepare, መግብ ሲቀርብ serve, ከዛ ላ እቃዎችን ትታጠቡ do the dishes, ሷለ ከዛስ ቆሻሻውን አውጣው take out the trash የሚለውን መጠቀም ትችላላችሁ ማለት ነው ከዚህ በኋላ አንድ ነው የሚቀረን አራተኛው ከምን ጋር ተያዘ መሰላችሁ entertainment አለ አይደለ ላይ ጋር ሙዚቃውን ጨምረው ሞቅ አርገው you know ድምጽጠው ድምጹን ቀንሰው እስቲ ዜና ላይ አርገው እንደዚህ አይነት ነገሮችን ደግሞ እናያለን ማለት ነው okay guys so አራተኛው ምንድነው entertainment ጋር የተያዘ ነገሮች ማለት ነው አይደለ so ቤት ሆነን ምናምን አንዳንዴ እስቲ ዜናውን ክፈተው አለ right or with this which ካላለች light አለ አይደለ አረ መብራቱን አብራው or መብራቱን አጥፋው ሊሆን ይችላል or ድምጽ ቀንስ ድምጽ ጨምር እስቲ የሆነ ፊልም ክፈት አሉ አይደለ እነዚያን ቃላቶችን ደግሞ ቤት ውስጥ ሁሌ ነው የምንጠቀመው አይደለ ሁሌ ማለት ነው so እነሱ እናያቸዋለን ማለት ነው so መጀመሪያ ከምንጀምር ማብራትና ማጥፋት ከሚለው ነገር ጋር እንጀምር so አንድ ነገር እንዲበራ ከፈለጋችሁ ምን መጠቀም ትችላላችሁ you can say turn on okay turn on ከ turn on ውጪ ሌላ ምን አለ switch on የሚለውንም መጠቀም ትችላላችሁ okay switch on turn on የሚለው መጠቀም ትችላላችሁ ከዛ እዚህ ጋር እንደም ታስቀቡት እንዲበራ የምትፈልጉት ነገር ማለት ነው ለምሳሌ መብራቱን አብራው turn on the light ይሆናል ማለት ነው okay tvን አብራው ቢሆንስ turn on the tv right ወደ ቅድም ተመልሰን ስቶቭን ምናም ቢሆን ምንድነው የምትሉት turn on the stove ማለት ትችላላችሁ okay PC ቢሆንስ ምን ማለት ትችላላችሁ you can say turn on the PC or switch on the PC ማለት ትችላላችሁ so ቤት ውስጥ ሚበራ ነገር ካለ ያ ነገር እንዲበራ ከፈለጋችሁ just turn on or switch on መጠቀም ትችላላችሁ okay let me turn on the light right God, this will be fixed please. switch on the light አን ነገር ደግሞ so እንዲያጠፋው ከፈለጋችሁ you just say turn off when switch off ትላላችሁ ማለት ነው okay ምሳሌ ቲቪውን አብራው turn on the tv ቲቪውን አጥፋው switch off the tv ማለት ትላላችሁ ማለት ነው okay switch off the lights we're not here john turn it off the light እሺ አሁን ለምሳሌ ready ቲቪው በርቷል አይደለ ግን
ገና ከመብራቱ በፊት ለሆነ ሰው እስቲ ዜና ክፈት ሙዚቃ ክፈት እነዚያ ነገሮችን ደሞ ለማለት በትፈልጉ ምን መጠቀም ትችላላችሁ? Very easy, you can just say put on. የሚለውን መጠቀም ትችላላችሁ። አሁን ብዙ ጊዜ ሰው put on ከልብስ ጋር ያይዟል። Put on your jacket በትሉሎነ ሰው ጃኬትን አድርገው ነው። Put on your shoes ጫማን አድርገው ነው። Put on your sweater ሹራብን አድርገው ነው። ልበስ የሚለው ነገር ነው። ግን ከዚህ ጋር ደግሞ ሲመጣ ማድረግ ሳይሆን ላይክ አለ አይደለ ወደዛ ነገር መክፈት የሚለው ነገር ያመለክታል ማለት ነው። So እስቲ ዜና ክፈት ቢሆን put on the news ማለት ትችላላችሁ። Okay? ፊልም ብትፈልጉ put on a movie ማለት ትችላላችሁ። Put on a movie ፊልም ክፈት ይሆናል ማለት ነው። ኦኬ እስቲ ሙዚክ ክፈት ሙዚቃ ክፈት ቢሆን put on some music or ሳምንም ትታችሁት put on music ማለት ትችላላችሁ ማለት ነው። ኦኬ የሆነ የምትከታተሉት የሆነ ሾው አለ እንበል ለምሳሌ እንደ ABS right አርስቲ ኤቢኤስን ክፈት ለማለት ብትፈልጉ put on ABS ማለት ትችላላችሁ or put on I don't know, NBC2 የፈለጋችሁትን ቻነሉን የጠቀሳችሁ እንደዚህ ካላችሁ እዛ ነገር ላይ አድርገው ያላችሁ ነው ማለት ነው። ኦኬ ሶ put on የሚለው የሚያመለክተው ምንድን ነው? አንድ ነገር መክፈት አይደለ? Good. And I put on music from the same place the recipe is from. Hey, Sheldon's not here, so we are going to put on music and dance in our underwear. Now, ተከፍቷል እየታየ ነው ግን አይሰማችሁ። ስለዚህ እስቲ ድምፅጠው ለማት ብትፈልጉ ጊቭ ቮሊየም አንልም። ጊቭ ሳውንድ ምናምን ዩ ዶንት ሴይ ዛት። ኦኬ እንደዛ አይባልም። እንዴት ነው የምትሉት መሰላችሁ? በቀላሉ ተርን አፕ ማለት ትችላላችሁ። ኦኬ ተርን አፕ ምን ድምፅ አይደለ? ተርን አፕ ዘ ሳውንድ አንልም። ተርን አፕ ዘ ቮሊየም እን ተጠቀማላችሁ ማለት ነው። ኦኬ ለምሳሌ ዜና ያያዩችና የሆነ በጣም አስደንጋጭ ነገር ቢሆን ምንድነው የምትሉት? አረ ድምጽ ነው የሚባለው አይደለ? ስለዚህ ምን ትላላችሁ? turn up the volume ትላላችሁ። ድምጽ ደግሞ እንዲቀነስ ከፈለጋችሁ የአፕ ተቃራኒ ምንድነው? down. So you'll just say turn down the volume. It's just that easy. Okay guys, it's very very easy. So if you want somebody to give power to something, turn on, right? TV na bra belu, turn on the TV. Shat fa belu, turn off the TV. Wem ndam maraj switch on, wem switch off yemilon metekam inchilal. Okay kuch blenal asti ara zena kfet. Put on the news ማለት ትችላላችሁ። አርስቲ ዘፈን ክፈት ይደብራል ቤቱ አረ ሞቅ አርገው ነገር ቢሆን put on some music ዘፈን ከፈትኩኝ ሙዚቃ ከፈትኩኝ a song whatever ግን ድምጽ አይሰማም አረ ባስ ድምጽ ጥስት ይበሉኝ turn up the volume ነው የምትሉት ማለት ነው። ኦኬ turn up the volume ከዛልክ turn up the volume ስትሉኝ በጣም ድምጽ ሰጠውና በጣም እየቀወጠው ነው። አረ ቀንሰው ለማት ብትፈልጉ ወይም ዳጋጠም ያያችሁ ስልክ ቢደወልላችሁ ማውራት ትፈልጋላችሁ ግን መውጣት አልተመቻችሁም ወጪ የዘነብ ሊሆን ይችላል እዛ ጓናችሁ ነው ማውራት ይፈልጋችሁት ስለዚህ አረ ድምጹን ቀንሰው ለማት ብትፈልጉ ምን እንደምትሉት turn down the volume የሚለውን ነው የምትጠቀሙት ማለት ነው። ኦኬ ስለዚህ guys ይሄን ቪዲዮ አይታችሁታል please ከዚህ በኋላ እቤት ውስጥ ስትሆኑ እነዚህ ነገሮችን ማለት ስትፈልጉ አማርኛውን ተውትና በእንግሊዘኛ አፋችሁን አፍታቱ። ኦኬ ስለዚህ አሁን before we finish the video I'm going to ask you guys some questions ትመልሱልኛላችሁ ከመጀመሪያው ነው መጀመረው። ኦኬ so are you ready let's go የመጀመሪያው ምንድን ነበር ከማጽዳት ጋር ነበር አይደለ ስለዚህ የመጀመሪያው just ማጽዳት ምንድን ነበር 1 2 3 4 5 clean ሌላም ሁለተኛ ሳይቹ ነበር በደንብ የሚሉ አይደለ ክሊንን ተጠቅመን የሆነ ነገር እንጨምራለን። እሺ let's go 1 2 3 clean up
ኦኬ ከሱ ቀጥሎስ በደም ደግሞ በደም ማጽዳት ነው የሚያመለክተው በቲም ይጀምር 1 2 3 tidy up tidy up tidy up የሚለው ነው ማለት ነው very good አሪፍ ነው ኦኬ እንቀጥል መጥረግ ነበር ሞልወል አለ እና በኋላ ማንሳት አለ መጥረግ ምንድን ነበር 1 2 3 sweep sweep very good ቀጥሎስ ሞልወል 1 2 3 mop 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 በጣም አሪፍ እሺ ከዛ ደግሞ ላይክ አባራ ምናን እንዲነሳ ከፈለጋችሁ ምንድነው ምን ተጠቀሙ ብያችሁ ነበር 1 dust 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 እነዚህ ሁሉ ስትጠቀሙ guys ምንድነው የምታረጉት ያንን መጀመሪያ ያንን ቃል ታስገቡና ከዛ ለ እንዲጸዳ ወይም እንዲጠረግ ወይም እንዲወለወል ወይም አባራ እንዲነሳለት የምትፈልጉትን specific የሆነች ቦታ from the house then በማስገባት እንደዛ ብላችሁ መልእክታችሁን ማስተላለፍ ትችላላችሁ ማለት ነው very good አሁን ቀጥሎ ደምን ሄድን ወደ ልብስ ሄድን ማለት ነው አይደለ ስለዚህ መጀመሪያ ልብስን እጠብ ልብስን እጠብ ለማለት right እንደምን እንለው 1 2 3 do the laundry do the laundry do the laundry do the laundry boss የሚሊዮናል ማለት ነው ኦኬ ልብስ ከታጠበ በኋላ ምን ይደረጋብያችሁ መተኮስ አለ አይደለ ስንተኮስስ ምን እንደነበር ምን እንለው 1 2 3 iron iron your clothes or iron the clothes የሚሊዮናል ማለት ነው ኦኬ ማጠፍስ ማጠፍ ምን እንደነበር ብለን ነበር እስቲ ማጠፍ 1 2 3 fold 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 don't forget ከዛ ደግሞ መስቀል መስቀል ምንድን ነበር 1 2 3 hang up hang up ከዛ እንደ ደግሞ ሲዝረከረክ ቤቱ ልብስም ሊሆን ይችላል መጫወቻም ሊሆን ይችላል እስቲ ወደ ነበር ወደ ቦታው መልሰው ለማለት አንድ ነገር ስንፈልግ ምንድን እንለው አንድ ነገር ወደ ቦታው እንዲመለስ ለማለት ስንፈልግ ምንድን እንለው 1 2 3 put away the toys put away your clothes put away your jacket put away your shoes ማለት ትችላላችሁ ኦኬ ስለዚህ ወደ ነበረው ቦታ መልሰው ያላችሁ ነው በጣም አሪፍ guys very good ወለ ሰክሽን ይቀርና አይደለ ምግብ ጋር መጣናው ደሞሽ ራት ስራ ደዚ ቁርስ ስራ ምግብ ስራ ለማለት ምንድነው ምንለው 1 2 3 ሁለት ቃላቶች ነበሩ እዚህ ጋር የመጀመሪያው ምንድነው cook or prepare አይደለ cook dinner prepare dinner or cook breakfast or prepare some food cook some food ማለት ይችላልላችሁ ማለት ነው ኦኬ እሺ ምግብ ሲሰራ በኋላ ምንድነው ይቀርባል አይደለ ለማቅረብስ 1 2 3 serve the food ኦኬ serve the food እሺ የተበላ ቀረ ማለት ይዛ ምንድነው ማጠብ አለብን አይደለ ቀይ ታጠብ ሲሆን ምንድነው ነበር ምንለው 1 2 3 do the dishes ይሆናል ማለት ነው ደን የመጨረሻው ምንድነው ቆሻሻውን አውጣው ሲሆን ምንድነው ቆሻሻውን አውጣው 1 2 3 take out the trash ማለት ትችላላችሁ ኦኬ ዘይ መጨረሻው ምንድነው ከኢንተርቴይንመንት ጋር አብራው አጥፋው ድምጽ ጨምር ቀንስ የሚለው ነገር ደግሞ ስናይ የመጀመሪያው እስቲ መብራቱን አብራው በሉኝ 1 2 3 let's go turn on the light tv bionis tv na abra belun isti 1 2 3 let's go turn on the tv turn on tv aybal marla just turn on the tv weim lela amarach min neberech 1 2 3 switch on the tv ይባላል ኦኬ እንዲጠፋ ከፈለጋችሁስ ምን መጠቀም ትችላላችሁ እንዲጠፋ ከፈለጋችሁ it's very easy ምን ቢያችሁ ነበር አስታውሱኝ go 1 2 3 turn off
the TV, turn off the light, Leon Ichilal, Waym, switch off, Yan Milon, Matakam, Tichilala Chumalatno. Okay, Lamisaleahun, Arazina Kfet, Lamat Benfell, Waym is Tiona Music, Music Kfet, Lamat Benfell, Mdenominal, Mnetakam, Mdenapper. Let's go. 1, 2, 3, Put on, Ermin. Zain Arala, put on the news. Put on the news. Yemilon metakam chilalach. Or, as the music be honest, put on music. Or, put on some music. Yemilon metakam and chilalam maletno. Okay, as the dim sit over. Dim sit out. 1, 2, 3. Turn up the volume. Because that dims canis lamat kefelagachu demo midom tilut. 1, 2, 3. Turn down the volume. Kalachu dimsun canis. And then the end of the baller also brings in. Turn it down. Turn it up. Beyond Mindana. Dimsun kafarga yonal maletno. Okay? And nazina matakam chalachu. Turn it up or turn it down. Guys, can you please turn it down? Please. Ara tinish esti dimtsachun qannisu. Wem TV-um lion ichilal yeberrawn neger maletno. Ara esti dimsetaw. Turn it up. Yemilon metekem tichilallachu. Okay? So, I hope you enjoyed it. Anazi negerochin guys, bemetekem I'm telling you real yona neger nom negrachu. Bet ust ከዚ በኋላ እነዚህን ቃላቶችን ተጠቀሙ ኦኬ ስትጠቀሙት ለምትሉት ግለሰብ ቢገባውም ባይገባውም ጋይስ አይጭነቃችሁ መጀመሪያ ከናንተ አንደበት እንግሊዘኛው ይምጣ እንግሊዘኛው ከመጣ በኋላ ያ ግለሰብ ከገባው ገባው ነው ካልገባው ግን በአማርኛ መናገር ትችላላችሁ ኦኬ ለምሳሌ እኔ ቁጭ በቤት ውስጥ ይሄን ነገር ዛሬ በቃ ተማርኩት መጠቀም ፈለኩኝ ጓደኛዬ ግን እንግሊዘኛ አያውቅም አይደለ እሱ እኔን ሊጨንቀኝ አይገባም እኔም እዚህ ጋር ማሰብ ያለብኝ እንዴት ነው አፌን ማፍታታው የሚለውን ነገር ነው ማሰብ ያለብኝ ስለዚህ ምንድነው ማረገው በቃ ዛሬ ይሄን ነገር ተምሬያለሁ እስቲ ቤት ልጠቀመው ላለው ስለዚህ እንዳጋጣሚ የሆነ ነገር ተከፍቷል አሪፍ ሙቪ ነው እንበልና ድም ስጠው ማለት ፈለኩኝ በአማርኛ ድም ስጠው ብለው ኦሬዲ አቋለው አይደለ ግልጽ ነገር ነው ግን እኔ ዛሬ ተማርኩት ምንድነው turn up the volume ወይም turn it up የሚለውን ተምሬያለሁ ስለዚህ ለጓደኛ ምን ልዋለው እጠራውና ያው ቢዮ turn up the volume እለዋለሁ ማለት ነው ባይገባም ምን አልከኝ ወይም አቤት ማለቱ አይቀርም ስለዚህ እንደዛ በሚልበት ሰዓት እኔና እሱ መግባባት ስላለብን ምን ልዋለው አረ ድም ስጠው እለዋለሁ ኦኬ ስለዚህ ምንድነው ያደረኩት የተማርኩትን ተጠቀምኩኝ ከዛም በኋላም ደግሞ ያን ነገር በመጠቀም ይገን አለ መግባባት የሚለውን ነገር አልፈጠረም ከዛ ግለሰብ ጋር ዞሮ ዞሮ ሁለታችንም በመናቆ ቋንቋ ተግባባን ማለት ነው እኔ ግን ምንድነው ያስቀደምኩት እንግሊዘኛን ያስቀደምኩት ማለት ነው ስለዚህ እናንተም በቤታችሁ ይሄንን ነገር ማድረግ አለባችሁ ከዛም ቀጥሎ ደግሞ ምንድነው እዚህ ጋር ይሄን ነገር ስትማሩ እቤት ደግሞ እናንተም ደግሞ ስትለማመዱት እዛ ጋር ስትጠቀሙት ለማያቅ ሰው ይሄንን ቪዲዮ ለማያይ ሰው ወይም ላይ ለማይችል ሰው ወይም ላላየ ሰው whatever you know እናንተ ምንድነው ታረጉት ይሄንን ቀጥ ታስተላልፋላችሁ ማለት ነው ኦኬ ስለዚህ ባንድንጋይ በጣም ብዙ ወፍ የገደላችሁ ነው ማለት ነው ኦኬ you are killing a lot of birds with one stone I promise you ስለዚህ እንደገና እስከምንገናኝ ፈታ በሉልኝ ይመቻችሁ